በጣም አስፈላጊ እና ብዙ ጊዜ የምንጠቀማቸውን ቱሎች እስኪ ተራ በተራ ነው። ይሄ ሙቭ ቱል ነው። ሙቭ ቱል ማለት ቱላችን የምናንቀሳቅስበት፣ ሌሮችን የምናንቀሳቅስበት፣ ፒክቸሮችን የምናንቀሳቅስበት፣ ሙቭ የምናደርግበት ቱል ነው። ለምሳሌ የሄሊቨሪን ጎትቼ ያወጣሁት በሙቭ ቱል ነው። አንቀሳቅሰዋለሁ፣ እዛው አንቀሳቅሳለሁ። ወይም ደግሞ ከአንዱ ወርክ ኤሪያ ወደ ሌላው፣ ከአንዱ ካንቫስ ወደ ሌላው ካንቫስ ማሸጋገር ይችላል፣ ወይ እዛው ማንቀሳቀስ ይችላል። ስለዚህ ሙቭ ቱል ሙቭ ላረግ ነው ላረግበት ነው ስሙ እንደሚናገረው። ይሄ ማርኳ ሬክታንግል ቱል ይባላል። ያው ሬክታንግል ነው ስሙ። እንደማረገ ያው ድራግ አድርጌ እንደሚታየው መፈልጋትን ፓርት ብቻ ድራግ አረግና ከዛ በሙቭ ቱል ሰሌክት ነው የሚያደርግልኝ። ድራግ ሳረግ አራት ማዕዘን ሰሌክት ያደርግልኛል፣ ሬክታንግል ሰሌክት ያደርግልኛል። እንደ እጄ እንቅስቃሴ ነው የሚወሰነው። ከዛ በሙቭ ቱል ማንቀሳቀስ እችላለሁ፣ ሰሌክት የሆነችውን ብቻ ማለት ነው። ሬክታንጉላር ብቻ ሳይሆን እዛው ጋር ኤሊፕቲካል ማርኮት ብሏል። ኤሊፕቲካል ማርኮት ማለት ሰርክል ላይ የሚሰራለን። እንደ እጄ ድራግ አደራረግ ሰርክል ነው ሰሌክት የሚያደርግልኝ። መፈልጋትን ፓርት ድራግ አድርጌ ሰሌክት አደርግና ጎትቼ ሳወጣት ሰሌክት ያደርጓት ሰርክል ትወጣለች። ወይም ደግሞ የግድ ሰሌክት ለማድረግ ብቻ ሳይሆን ለማጥፋትም ነው። አሁን እዚህ ጋር ድራግ አረግና ዴሊት ብቻ ነው። እዚህ ጋር ሰሌክት የሆነች ፓርት ዴሊት ሆናለች። እዚህ ጋር ላዝወቱ ላለ ላዝወቱ ሶስት አይነት ናቸው። እንዴት ነው የምንጠቀምባቸው በኋላ እናያለን። ሰሌክት ለማድረግ ነው እኛ የምንፈልገው ቦታ ክሊክ ክሊክ በማድረግ ወይም ራሱ ከለር በማነፍነፍ ሰሌክት ያደርግልናል። እንዴት የሚለውን በኋላ ላይ ስንሰራ እናየዋለን። ክሮፕ ቱሉ እንመልከት። ክሮፕ ቱል ክሮፕ ማድረግ ነው። ክሮፕ ማድረግ ማለት ያው ልክ እሱን ስመርጠው እነዚህ ላይኖች ይመጣሉ። እየጎተትኩ መፈልጋትን ፓርት ብቻ እንድትቀር ሌላው እንዳይታይ በቃ እንዲጠፋ ነው ማድረገው። ከላይ ከጎን ከታች ጎትቼ በቃ እዚህ ጋር ነው መፈልጋት። ስለዚህ ደብል ክሊክ ሳደርግ ሌላውን አጥፍቶ እችኛዋን ፓርት ብቻ ያስቀርልኛል። እዚህ ጋር ስፖት ሂል አለ፣ ሂሊንግ ቡሽ፣ ፓች ምናምን። እነዚህ ሪቴች ስንሰራ ሪቴች ፎቶዎችን የምናስተካክልባቸው ቱሎች ናቸው። በኋላ በዲቴል እናያቸዋለን። ቀጥሎ ብሩሽ ቱል አለ። ብሩሽ ቱል ማለት ያው ብሩሽ ቱል ወይም ፔንስል ቱል መጻፊያዎች ናቸው። ከለር እንመርጣለን፣ ከዛ መቀባት ነው። ብሩሽ ነው የምንፈልገውን ዲዛይን፣ ጽሁፍ፣ ሼፕ ክሬት ማድረግ እንችላለን። እዚህ ጋር ክሎን ስታምፕ ቱል አለ። ክሎን ማለት አምጥቼ የምፈልጋትን ቦታ ለምሳሌ እዚህ ጋር ከአይማ ጀምሮ ክሊክ አደርጋለሁ። አልተነጫናለሁ ከዛ ሌላ ቦታ ሄጄ ሌላ ሌራ ወይ ሌላ ካንቫስ ላይም ሊሆን ይችላል አምጥቼ እዛ ጋር ሄጄ ስቀባ ክሎን ያደርግልኛል። ኢሬዝ አለ። ኢሬዝ ማጥፊያ ቱል ነው። ማንፈልጋቸውን የምናስተካክላቸውን ነገሮች በኢሬዝ ቱል እናስተካክላለን። ግሬዲያንት ቱል አለ። ግሬዲያንት ማለት ባክግራውንድ ክሬት ነው የምናደርግበት። በተለያየ ከለር ባክግራውንድ ክሬት ማድረጊያ ነው። ያው እዚህ ላይ ከላይ እንገባለን። የምንፈልጋቸውን የተለያዩ ከለሮች እንመርጥና ከለር አስተካክለን የጎትተን ስንለቀው የተለያዩ ከለሮችን በሰጠነው ከለር እዚህ ጋር ምርጫዎች አሉን። ኦፕሽን ባር ላይ ምርጫዎች አሉን። በእነሱ ምርጫ እየመረጥን ክብ ይሁን ዳይመንድ ይሁን እየመረጥን ባክግራውንድ ክሬት ማድረግ እንችላለን። እዚህ ጋር ሌየር ሰሌክት ማድረግ አለብን። እሱን እርግጠኛ መሆን አለብን። ሰሌክት ያደረግነው ሌየር ላይ ነው ግሬዲያንትን መጠቀም ያለብን። ብዙ ጊዜ ባክግራውንድ ላይ ነው የምንጠቀመው። እዚህ ጋር ፔንት ቡኬት ቱል አለ። ፔንት ቡኬቱን ባክግራውንድ ሰሌክት እናደርጋለን። እታች ሄደን የምንፈልገውን ከለር እንመርጥለታለን። ቢጫ እመርጥለታለሁ። አምጪ ስደፋ በቃ መድፋት ነው። ሙሉም የመረጥኩትን ከለር ይሰጠኛል። ይሄኛው ፔንት ቱል ነው። ፔንት ቱል ሼፕ ክሬት ነው የምናደርግበት። የምንፈልገውን ሼፕ ክሬት ማድረጊያ ቱል ነው። ሶስት ማዕዘን ክሬት ማድረግ እችላለሁ። የምፈልገውን ሼፕ ክሬት ያደርግልኛል። ይሄኛው ቴክስት መጻፍ ስንፈልግ እሱ ነው የምንመርጠው። ቲን መርጠን አምጥተን ልክ እዚህ ክሊክ ስናደርግ እዚህ ሌየር ላይ የራሱ ሌየር ክሬት ያደርጋል። የታይትሉ ማለት ነው።
ሀሊቤሪ ብለን ከጻፍን በኋላ ኦፕሽን ባር ላይ ሄደን ሳይዙን ፎንት ሳይዙን እንመርጥለታለን። ከለር ከለር ውስጥ እንገባና የራሳችን የፈለግነውን ከለር እንመርጥለታለን። ወይም ወደ እጅ ወተን እዛው ጋር በከለር ፒከሯ የምንፈልገውን ከለር እንጠቁመዋለን። እዚህ ጋር ቴክስት ፓኔል ውስጥ እንገባና ቴክስት ስታይል እንሰጠዋለን። ኢታሊክ፣ ቦልድ፣ ፎንት ሳይዝ፣ ፎንት ስታይል ምናምን እንመርጥለታለን። ወይም እዛው ከጎን ዋርፕ ቴክስት ውስጥ እንገባና ቴክስቱ ቅርጽ እንሰጠዋለን፣ ሼፕ እንዲኖረው። ይሁን እንዲመረጥ የተለያየ ዋርፕ ቴክስት ስታይሎች አሉ። የምንፈልገውን መርጠለት እንወጣለን። ሌላው እዛው ቴክስት ውስጥ ቴክስት ማስክ አለ። ለምሳሌ ይሄኛውን እንምረጥለት፣ ሰሌክት እናደርገው እንዲቀላ ይላል። ፎንት እንመርጠን ዴሊቨሪ ብዬ ጽፋለሁ። እዛ ሙቭ ቱ ብለን ስንመርጥ ሰሌክት ያደርጋታል ያችን ፓርት ብቻ። ያው ጎትቼ ወይም ደግሞ ኮፒ አድርጌ እዚህ ጋር የሊቤሪን ሌየር መርጥለትና ኮፒ ፔስት ስለው እቺ የተመረጠችውን ከእሷ ቴክስቸር ላይ ወስዶ ጽሁፉን ይጽፍልኛል። እዚህ ጋር የተለያዩ ሼፖች ምንሰራበት ቱሉስ አሉ። ሬክታንጉላር፣ ራውንድ ሬክታንጉላር ምናምን በቃ የምፈልገውን ሼፖች እዚህ ጋር ባሉ ቱሎች ክሬት ማድረግ እንችላለን። ላይኖች፣ ክቦች፣ ፖሊጋኖች ምናምን። ከስተም ሼፕ ቱል አለ። ከስተም ሼፕ ቱል ማለት የተለያዩ ክሬት የተደረጉ ቀድሞው የተዘጋጁ ሼፖች አሉ። ሼፕ የሚለው ውስጥ በቃ የምፈልገውን ሼፕ ክሊክ አድርገን አምጠን እዚህ ጋር ድራግ እያደረግን ክሬት ማድረግ ነው፣ መፍጠር ነው። እዚች ጋር ሄደን ኦል እንለዋለን። ብዙ አይነት ሼፖች ናቸው ክሬት ኦልሬዲ ፎቶሾፕ ራሱ ክሬት አድርጎ ያዘጋጀልን። ይኸው እነዚህ ያሉ ለግራፊክስ ዲዛይናችን የሚጠቅሙ ሼፖች ናቸው። እዚህ ጋር ሼፕ ክሬት ካደረግን በኋላ እዚህ ጋር ፓስ ሴሌክሽን ዳይሬክሽን ሴሌክሽን ቱል አለና ክሬት ያደረግናቸውን ሼፖች እንዲህ በመጎተት ማስተካከልና የራሳችን ቅርጽ የተለያየ ቅርጽ እንዲይዙ ማድረግ እንችላለን፣ በእነዛ ቱሎች በመጠቀም ማለት ነው። እዚህ ጋር ሌየር ማጥፋት ስንፈልግ ጎትተን አምጥተን ሌየሩን እታች የጋርቤጅ ምልክት አለ፣ እዛ ላይ ስንጥለው ዴሊት ማድረግ ነው። በቃ ይጠፋል ሌየሩ ማለት ነው። ማንፈልገው ሌየር እንደዚህ ነው የምናጠፋው፣ ወይም ዴሊት ብለን እናጠፋዋለን። ሃንድ ቱል እና ዙም ቱል የተለመዱ ናቸው። ዙም ለማድረግ እና አንድ ለማንቀሳቀስ ነው የሚያግዙን። እዚህ ውስጥ ገብተን ባክግራውንድ እና ፎርግራውንድ ከለር አለን። የምንፈልጋቸውን ከለር ሰጥተን ስራችን እንሰራለን። እነዚህን ይመስላሉ ብዙ ጊዜ የምንጠቀምባቸው ትሎች። ሌላው እዚህ ጋር ሌየር ስታይል አለ። እስኪ ስለ ሌየር ስታይል ስለ ሌየሮች እናወራ። ቅድም ተነጋግረናል፣ የተለያየ ሌየሮች አሉ። ፒክቸር፣ ቴክስት፣ የሼፕ ምናምን ሌየሮች፣ የኢሜጅ ሌየሮች። ሌየሮች እንዲታዩ እንዳይታዩ እዚህ ጋር አይኑን ክሊክ በማድረግ እንደምንጠቀም ተነጋግረናል። ክሊክ ካረኩት በቃ እያለ ግን እንዳይታይ ማድረግ እንችላለን። ያው እንደሚታየው አንደኛው ሌየር ከአንደኛው ስር ነው። አምጥቼ እኔ ከላይ በማስቀመጥ ቅደም ተከተላቸውም የቱ ከላይ የቱ ከታች ይሁን የሚለውን ማስተካከል ይችላሉ። እዚህ ከላይ ከታች በማድረግ ኤፌክትስ የሚለው ውስጥ በመግባት የተለያዩ ሌየር ስታይሎች ለዛ ለመረጡት ሌየር መስጠት ይችላሉ። አሁን እዚህ ላይ ሌየር ስታይል ላይ ገባው ድሮፕ ሻዶ ነው አክቲቭ የሆነው። እንደሚታየው ሻዶ ክሬት አድርጓል። የተለያየ እዚህ ጋር ብሌንድ ሞዶች አሉ። እኔ የምፈልገውን ክሬት አድርግለት እና ሻዶ ኖሮ ማለት ነው። ወይም ደግሞ ስትሮክ አድርጌ ያው ቅርጽ እንዲኖረው ስትሮክ ማለት የሆነ ከለር ዙሪያውን ይሁን ማለት ነው። ጠርዙ ላይ ብቻ ኢፌክት መስጠት እችላለሁ፣ ወይም ቴክስት ላይም እችላለሁ። ቴክስት ላይም ያው ድሮፕ ሻዶ ይሆናል። ስትሮክ የስትሮክ ሳይዙን ማስፋት እችላለሁ። ከለር መቀየር እችላለሁ። ከለር ኦቨርሌ የምፈልገውን ከለር ገብቼ ከለር እቀይርለታለሁ። ቤቨል ኤንድ ኢምቦዝ ማድረግ እችላለሁ። ኢነር ግሎ፣ አውተር ግሎ፣ ድሮፕ፣ ኢነር ሻዶ
እያደረግን የሆነ ለቴክስታችን ወር ለፒክቸራችን የምንፈልገውን ስታይል መስጠት እንችላለን። እዚህ ጋር አውተር ግሎ ቀይ እንዲሆን አድርጌ አውተር ግሎ ሰጠሁት። ግሎ ያደርጋል። ሌላው ከሌየር ስታይል ውጪ የተለያዩ አጀስትመንቶችን እዚህ ጋር መስጠት እንችላለን። ኢሜጅ ውስጥ እንገባለን። አጀስትመንት ገብተን የሆነ ሌየር ሰሌክት አድርገናል። ብዙ አይነት እዚህ ጋር ስታይሎች አሉ፣ ብዙ አይነት ኢፌክቶች አሉ። እኔ የምፈልገው ብላክ ኤንድ ዋይት ሰሌክት አደረኩት። ኢሜጅ ብላክ ኤንድ ዋይት ይሆናል፣ እንደ ኢፌክት ማለት ነው። ብራይትነስ ኤንድ ኮንትራስት፣ ሌቭሎች፣ ከርቭ፣ እነዚህ ማስተካከያዎች ናቸው። ከለር ባላንስ ምናምን መስጠት እችላለሁ። እዚህ ጋር ትሪሾልድን ብመርጥለት እንደሚታየው ይሄ ሊቨር ይመስል ትሪሾልድ ኢፌክት ይጫንበታል። ፊልተር ውስጥ ገብቼ እዚህ ውስጥ የተለያዩ ኢፌክቶች ናቸው ያሉት። አርቲስት ውስጥ ገባና ሁሉንም ቀስ በቀስ እናንተ በየተራያዋቸው እዚህ ጋር የተለያዩ ኢፌክቶች አሉ። የቀለም አቀባብ አይነት ስታይሎች ናቸው። ለዲዛይኔ ለግራፊክስ ዲዛይኔ የተሻለ ውበት ይሰጣል የምላቸውን ኢፌክቶች እዚህ ጋር መመርጥለትና አስታክ ይወጣሉ። እዛ ውስጥ ስኬች መምረጥ ይችላል። የተለያዩ ስኬች አይነቶች አሉ። አስተካክዬ ስጨርስ ኦኬ ብዬ እወጣለሁ። ያው ራሱ ኢፌክቱ ላይ ይሆናል ማለት ነው። ለምሳሌ ቴክስቱ ላይ ያሉት ኢፌክቶች እዚያ ሌየር ስታይል ኢፌክት አድርጌ ያለው ማጥፋት ከፈለኩ ላዩ ላይ ራይት ክሊክ አድርጌ ክሊር ሌየር ስታይል ስለው ላዩ ላይ ያለው ኢፌክት እንዳለ ይጠፋል። ወይ ደግሞ ኮፒ አድርጌ ሌላው ላይ ወስጄ ፔስት ማድረግ እችላለሁ፣ እዛው ከሌየር ወደ ሌየር ማለት ነው። እና ቴክስት ላይ የግድ ነው እዚህ ጋር ሌየር ስታይል ገብቼ ብቻ አይደለም፣ እዚህ ጋር ስታይሎቹ ሬዲ ሆኑ ስታይሎች አሉት። ቴክስት ያለበት ሌየር የመመረጡን ሌየር ላይ ቼክ እናደርግና ሄደን ስታይል ላይ እንመርጣለታለን። ያው ደብል ክሊክ ሳደርገው አውቶማቲካሊ ቴክስቴ በዛ ስታይል ውስጥ ይወጣል። እዚህ ጋር ጫፍ ላይ በመሄድ የተለያዩ ሌየር ስታይሎች መምረጥ እችላለሁ። ያው እንደሚታየው የተለያዩ ሌየር ሬዲ የሆኑ ሌየር ስታይሎች አሉ። የምፈልገውን ደብል ክሊክ እያደረኩ ቴክስቴን ማሳመር እችላለሁ። በቀጣይ ቻፕተር ላይ የተለያየ ስራ በመስራት የተለያዩ ነገሮች እናያለን።